በኃጢአት ስለመተላለፍ የሚቀርብ ጸሎት። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። የምህረት አምላክ እግዚአብሔር ሆይ፣ ፀሐይ ሲጠልቅ ጨለማ ሲሰለጥን ዘመኔም እንዳለቀ ሲሰማኝ ወደ መጠጊያዬ ወደ አንተ ቀርቤያለሁና ተቀበለኝ። የሞትን አስፈሪነት የፍርድ ቀንንም ቁጣ አውቄ ንስሐ እንድገባ ጊዜን ስለሰጠኸኝ አመሰግንሃለሁ። ጌታ ሆይ፣ ያለፈውን ጊዜ ሳስብ ሕግህን ተላልፌ አመፅን በማድረግ እንዳሳዘንኩህ አውቃለሁ። ምሕረትህን አስቤ ከበረከትህ ፍርፋሪ በላ ዘንድ እንደ ጠፋው ልጅ በፊትህ ቀርቤያለሁና ተቀበለኝ። ይህ ጊዜ የተወደደ ዓመት የመመለስም ዘመን ይሁን። እርቃኔን መቅረቴን አይተህ የበረከት ካባዬን ደርብልኝ። ኀፍረቴን ተመልክተህ በጸጋህ መጎናጸፊያ አስጊጠኝ። የተራበችው ነፍሴን ከበረከት ማዕድህ አጥግባት። የእስራኤል ቅዱስ ሆይ፣ ያዘጋጀህልኝን ክብር ትቼ በከንቱ ነገር መባዘኔን ሳስብ አንተን እንዳሳዘንኩ አወቅሁ። በየዕለቱ የፈጸምኳቸው የአመፃና የሽንገላ የርኩሰትና የክፋት ስራዎችን ሳስብ ምን ያህል በአንተ ላይ እንዳመፅኩኝ የደነደነ ልቦናም እንዳለኝ ተረድቼ ኀፍረት ተሰማኝ። አንተ ግን እንደወጣ አይቅር እንደጠፋም አይገኝ እንደማትል አምኜ በፊትህ ቀርቤያለሁና መመለሴን እንጂ መበደሌን ሳታይ የምህረት ቃልህን አሰማኝ። ቅዱስ አምላክ ሆይ፣ እስራኤል በማመጿ ምክንያት የኃጢአቷን ዋጋ በመዳፏ ተቀበለች። ረሃብና ስደት፣ እስረትና ዝቅጠት፣ መለያየትና ጦርነት፣ በሽታና እርዛት ክብርና ሽልማቷ ሆኑ። እዚህም አሕዛብ ተሳለቁ። አምላካቸው ወዴት ነው? መሰባሰባቸው ስለምንድን ነው አሉ። ጌታ ሆይ፣ ከኃጢአታችንና ከማመፃችን የተነሳ ይህ በእኛም እንዳይሆን መተላለፋችንን አትይ። የዘራነውን ሳናጭድ ቸርነትህ በዝቶ ይሰጠን። ያልጠፋነው ከበዛው ምሕረትህ ነውና ዘወትር አትተወን። የቀደመው በደላችንን አታስብ። ሁሉን ለትምህርታችን አድርግ እንጂ አትጨክንብን። ደግሞስ አንተ ከተውከን ማን ይመለከተናል? አንተ ካልራራህልን
ማን ይራራልናል? ለአሕዛብ መሳለቂያ እንዳንሆን ለፍርድ አሳልፈ አትስጠን። ቅዱስ አምላክ ሆይ የኔንም የባሪያህን በደል አትመልከት። አሁንም ሕይወቴን ጎብኝ፣ ማንነቴንም ለውጥ። ከኃጢአት ሀገር ምርኮ ነፃ አውጣኝ። ወደ አንተ ዞር እንዳልል አስሮ ከያዘኝ እስራቴ ፍታኝ። የረከሰውን ሕሊናዬን በፈሰሰው ደም ቀድሰው። በጎ ሐሳብም ቅዱስ ምኞትም እንዲኖረኝ አድርግ። የሚገጥመኝንም የኃጢአት ፈተና እንዳልፍ መንፈሳዊ ጥበብና ጽናትን ስጠኝ። ፈር ሆይ የጣልከውን እንደምታነሳ የሰበርከውንም የምትጠግን መሆንህን አምኛለሁና ዳግም በንስሐ አዲስ አድርገህ ስራኝ። ያንተ የሆነውን ሁሉ ስለተጠራንበት ስለ ቅዱስ ስምህ ስትል ያለፈውን ሳትቆጥር እግራችንን አድስ። በፈረሰው ክብራችን በኩል አንተ ቁም። ዘወትር ካንተ ጋራ መሆንን ስጠን። የተባረኩ ዕለታት ጭንቀትና ፍርሃት የሌለባቸው ምሽቶች በአንተ ተማምነን የምናልፍባቸው ዓመታትን ስጠን። በወላዲተ አምላክ ምልጃ በቅዱሳን ጸሎት ለዘላለሙ ይሁንልን።